አመሰግናለሁ በሁለት ምክንያት ነው ቁሜ መናገር የፈለኩት አንደኛው እናንተ ቆማችሁ ያቀረባችሁት ጥያቄ እኔ ተቀምጨ በመልሰው ውርጋጥነት እንዳይሆን መቆም ይገባል ይላል ሁለተኛው ምክንያት የከ ከፖለቲካ መምህር የከዶክተር አምባቸው በላይ ስለሆነ መናገረው ቀድሞ ስለወሰደብኝ ማይኩን ቁሜ በመናገርም ለከሰው ጭምር ነው የቆምኩት አንደኛው ወንድሜ ኤርማያስ ያነሳውን ጥያቄ ነው በቀጥታ መመለስም ፈልገው የበለጸገች ኢትዮጵያን ለማምጣት ምን እናግዛችሁ የሚለውን ጥያቄ ማለት ነው ከባድ ጥያቄ ነው በጥቅል ሲመለስ ዶክተር አምባቸው ለውጥ እስከመጨረሻው ድረስ እንዲሄድ ታገሉ ብሎ የተናገረው ነው መልሱ የሚሆነው ይሄኛውን ሐሳብ ብቻ በማፍታታት ነው እኔ ትንሽም ጨምረው ለውጥ እስከመጨረሻው ድረስ እንዲሄድ ከፈለጋችሁ የመጀመሪያው መደረግ ያለበት በየማም ነው አንድ መሆን ነው ሰላም ጤና ይስጥልን አድማጮቻችን በቀዳሚው ጥቃት ጉዳት የደረሰባቸው አቶ ምግባሩ ከበደ በዛሬው እለት ማረፋቸው ተሰምቷል ይህ ዜና እንግዲህ የቢቢሲ አማርኛ ክፍል ነው አሁን ከ30 ደቂቃ በፊት ያወጣው ቀዳሚ እለት በአማራ ክልል በተፈጸመው ጥቃት የእጅግ ከባድ የቁስል ጉዳት ከደረሰባቸው ከፍተኛ ባለስልጣናት መካከል አንዱ የሆኑት የክልሉ ጠቅላይ አቃቤ ህግ አቶ ምግባሩ ከበደ በዛሬው እለት ህይወታቸው አልፏል አቶ ምግባሩ የደረሰባቸው ጉዳት ከባድ እንደሆነ ሲዘገብም ነበር አቶ ምግባሩ ሰኔ 15 2011 ዓመተ ምህረት አማራ ክልል ዋና ከተማ ባህር ዳር ውስጥ ተሞክሮ በነበረው መፈንቅለ መንግስት ከባድ ጉዳት ደርሶባቸው ህክምና ሲደረግላቸው ቆይተው ዛሬ ህይወታቸው ማለፉ የአማራ ቴሌቪዥን በሰበር ዜናው ገልጿል በአማራ ክልል የተሞከረ የተባለው መፈንቅለ መንግስት ተከትሎ የክልሉ ርዕሰ መስተዳደር ዶክተር አምባቸው መኮንንና አማካሪያቸው አቶ አዘዝ ዋሴ እንዲሁም የሀገሪቱ ጠቅላይ ኤታማዦር ሹም ጀነራል ሳአረ መኮንንና ከፍተኛ ወታደራዊ መኮንን ጀነራል ገዛኤ አበራ መገደላቸው የሚታወስ ነው ለአቶ ምግባሩ ከበደ ቤተሰቦች መጽናናትን እንመኛለን ይህ ዜና እንግዲህ የተሰማው ዛሬ ነው ዛሬ የሐዘን ቀን መታወጁም ይታወሳል በነገውም ለት የጀነራል ሳአረ ቀብር ስርዓተ ቀብር እንደሚፈጸምም ተዘግቧል ቀደም ሰርተን ነበር እሱን ዜና ይሄን እንግዲህ በጣም እጅግ በጣም ማለት የተደረገው ነገር የመፈንቅለ መንግስት ሙከራም ይሁን የባለስልጣናት ግድያ እጅግ በጣም ልብ የሚሰብር የኢትዮጵያን ህዝቦች ሁሉ ያሳዘነ ጉዳይ ሆኖ ነው ያገኘነው በአሁኑ ሰዓት ምንም የሚታወቅ ነገር የለም በርግጥ መንግስት ሁሉንም ነገር በቁጥጥር ስር አውየዋለው ብሏል ያም እንግዲህ ወደፊት የሚታይ ይሆናል በዚህ ባጭር ጊዜ ውስጥ ነገሮችን ሁሉ ማወቅ የሚያስችል ነገር አይኖ ይኖራል ብለን መገመት ይከብደናል ያ ማለት ምንድነው ጀነራል ሳአረ ቤታቸው ድረስ እስኪገደሉ ድረስ እንግዲህ ያመለጠ መረጃ ያንን መቆጣጠር ያልቻለ የደህንነት ክፍል በአሁኑ ሰዓት ይሄንን ሁሉ ነገር ቁጥጥር ውስጥ ሊያውሎ ይችላል ብለን መገመት ይከብደናል እንዲሁም ጀነራል አሳምነው በአሁኑ ሰዓት ያሉበት እንደማይታወቅም ተነግሯል ያም ቢሆን እሳቸው አቀነባበሩት ጉዳዩን ወደሚለው ሙሉ ለሙሉ ድምዳሜ ምንም ሊያደርስ የሚችል ነገር የሚታይ ነገር አይደለም እንግዲህ ለሞቱት ሁሉ ነፍስ ይማር እንላለን ይህ ነገር አሁንም ቀጥሎ እንዳይሄድ በመንግስት በኩል በተቻለ ሁኔታ እንግዲህ የደህንነት ክፍላቸውንም በደንብ አሰማርተው የሀገሪቷን ጸጥታ እንዲያስጠብቁ ቢያደርጉ የተሻለ ይመስለናል አሁን ያለው አካሄድና ደረጃጀት እያንዳንዱ ክልል የራሱ የጸጥታ ኃይል ያለው ነው እና እነዛ የጸጥታ ኃይሎች እንግዲህ በተባሉት በተነገራቸው እንዲያርጉ እንዲሆኑ በሚባሉበት ስፍራ እስከተገኙ ድረስ አገር ሰላም ልትሆን የምትችልበት አካሄድ ያለ አይመስለንም ለሞቱት ሁሉ ነፍስ ይማር አገራችን መልሳ ወደ ሰላም እንድትመለስ እንመኛለን እንግዲህ ስለምታዳምጡንም እናመሰግናለን ጥቁስ መረጃዎችን እንደዚሁ እየፈለግን ከማቅረብ ወደኋላ አንልም እናመሰግናለን ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑልን
እናመሰግናለን።